ጤና ይስጥልን እንደምን አድራችሁ አርፍዳችኋል የተወደዳችሁ የመኳንት በሬ ፖድካስት ቤተሰቦች እንግዲህ በፖድካስቱ የተለያዩ መረጃዎችን ወደ እናንተ እናደርሳለን ከጨዋታዎች በኋላ የጨዋታ ድረትንታኔዎችንም የሚመለከት ይሆናል እነኚህን ጨዋታዎች ወደ እናንተ ያደረስኩ ነው የምገኘው ትናንትና ደግሞ የአውሮፓ ቻምፒየንስ ሊግ የመጀመሪያው የግማሽ ፍጻሜ ጨዋታ ተደርጎ ነበር ይህ ጨዋታ በባየር ሙኒክና በሪያል ማድሪድ መካከል የተደረገ ጨዋታ ነው ጨዋታው 2-2 በሆነ ውጤት ተጠናቋል የትናንቱ ጨዋታ ግን ሁለቱ ቡድኖች ታክቲካሊ እንዴት እንደቀረቡ ጨዋታውን በምን መንገድ ለማሸነፍ ሞክረው ተሳክቶላቸው እንደነበረ እንደገና እንዴት አቻ እንደወጡ የኳስ አጠቃቀማቸው የሜዳ አጠቃቀማቸው ከዛ ውጪ የኢንዲቪጁዋል ብሪሊየንስ በሜዳ ውስጥ የነበረው ሚና እንዲሁም የጌም ኮምፖዘር የማድሪድ በጣም የሚገርም ነበር የቱሄል የታክቲካል አዌርነሳቸው በየጨዋታዎች ያደገ የመጣበትን ምሽት ተመልክተናል በርግጥ በዚህ ሲዝን ቶማስ ቱሄል ጥሩ ጊዜ ያሳለፈ አይደለም የሚገኘው በጀርመን ቡንደስሊጋ ያው ባየር ሊቨርኩሰን ሻምፒዮን መሆኑ የሚታወቅ ነበር ሆኖም ግን ለነኚህ አይነት ትልቅ ጨዋታዎች ግን ማስተር ማይንድ መሆኑን የተመለከተንበትን ምሽት ነው ትናንትና ያሳለፍ ነው እንደውም በአንድ ወቅት ከሁዋን ክራይፍ ጋር በአውሮፓ የኮቾች ሲምፖዚየም ላይ በተገናኙበት ወቅትና ግራማ ሃንተር ቃለ መጠይቅ ባደረገለት ሰዓት ቶማስ ቱሄል የተናገረው ነገር ነበር የቀጣዮቹ የዓለማችን የእግር ኳስ አመታት በአሰልጣኞች የጨዋታ ንባብና የተጫዋቾች እድገት ይወሰናል የሚል አስተያየት ሰጥቶ ነበርና የትናንትናውን ባየር ሙኒክስን መለከተው ማድሪድን ለማቆም የሞከረበት መንገድ የቱሄል ታክቲካል አዌርነሱ ከያኔ ዮሃን ክራይፍ እንግዳ ሆኖ በኮቾች ሲምፖዚየም ላይ ካነሳው ሐሳብ ጋር የሚያገናኝ ነገር ተመልክቼበታለሁ የዚህ ጨዋታ የትናንትናው የምሽቱ ጨዋታ ታክቲካሊ እንዴት ባየር ሙኒክ እንደቀረበ ሪያል ማድሪድ እንዴት ታክቲካሊ እንደቀረበ ለመመልከት ሞክራለሁ በመጀመሪያ የምንመለከተው በሁለቱ ቡድኖች በኩል የነበረውን አሰላለፍ እንመልከት ትናንት በሪያል ማድሪድ በኩል የነበረው አቀራረብ የ442 የሚመስል የዳመንድ ቅርጽ ያለው የጨዋታ አቀራረብ ነው የመረጡት በተለይም ደግሞ በዚህ የ442 የጨዋታ አቀራረብ ውስጥ ሁለቱ የአማካይ ክፍል ተጫዋቾች ቶኒ ክሮስ እና ትሮሜኒ አብዛኛውን ጊዜያቸውን ያሳለፉት የሪያል ማድሪድ ዞን 14 የሚባለውን ቦታ የባየር ሙኒክ ተጫዋቾች እንዳያገኙት በመከልከል ነው ስፔስ በመከልከልና የሚፈጠሩ ጋፖችን በመቆጣጠር ነበር ጊዜያቸውን ያሳለፉት ማለት እንችላለን አንድሬ ሉኒን ግብ ጠባቂ ነው ትናንትና እንዲሁም ፎርላን ሜንዲ ናቾ እና ሩዲገር እንደተጣመሩ ናቸው እንዲሁም ሉካስ ቫስኬዝ በቀይ መስመር በኩል ተሰልፏል ቶኒ ክሮስ እና ሹዋሜኒ ከነሱ ፊት አሉ ሮድሪጎ እና ቫልቬርድ ደግሞ የቀኙና የግራውን እንቅስቃሴ ይቆጣጠራሉ ከነሱ ፊት ደግሞ ቬኒሺየስ ጁኒየር እና ቢሊንግሃም ሆኖ ጨዋታውን እንዲጀምሩ ተደርጓል በሪያል ማድሪድ በኩል በባየር ሙኒክ በኩል የትናንትናው የጨዋታ አቀራረባቸው ምን መሆን እንዳለበት ቶማስ ቱሄል በሚገባ ያወቁ ነው የሚመስሉት ምክንያቱም ስፔስ ከሰጠው ለሪያል ማድሪድ በምን መንገድ ሊያጠቃ እንደሚችል በተለይም ደግሞ ፍሪ ራይድ ካገኘ ከመስመር የሚነሱ የማጥቃት አቅሞች በጣም ያደጉ እንደሚሆኑ ግልጽ ነው የቬኒሺየስ እና የሮድሪጎ ሩጫዎች ለሪያል ማድሪድ በጣም አቅም የሚፈጥሩ ለባየር ሙኒክ ደግሞ ጉልበት የሚወስዱ ናቸው የቤሊንጋምም የአምሮ ብልጠትና የጌም ንባብም ሲጨመርበት ለባየር ሙኒክ በጣም ፈታኝ ሊሆን እንደሚችል ያውቁታል ስለዚህ በጆሹዋ ኪሚች በሚንጃይ ኪም እና በኤሪክ ዳየር እንዲሁም በማራዙይ የተከላካይ መስመር ክፍሉን ካደራጁት በኋላ ከነሱ ፊት ብዙም የመሄድ ስልጣን ያልተሰጣቸውን ሁለት ተጫዋቾችን ተጠቅመው ነበር እነኚህ ሁለቱ ተጫዋቾች የባየር ሙኒክ የጨዋታውን ሚዛን ጠባቂ ተጫዋቾች ናቸው
ሊያምርና ጎሬትስጋ ከሁለቱ ተጫዋቾች ውስጥ እንግዲህ የመሄድ ስልጣን የሚሰጣው ተጫዋች እንደ እንቅስቃሴው እንደ ሂደቱ ከራሱ ቦታ ወደ ሌላኛው ወደሚፈልገው የሜዳ ሽግግር ውስጥ እንዲሄድና እንዲመለስ ይደረግ ነበር። በመሄድበትና በሚመለስበት ሰዓት እያንዳንዱን እንቅስቃሴ ስካን ያደርጋል። በሚመለስ ሰዓት ደግሞ እያንዳንዱን እንቅስቃሴ ኮንትሮል ያደርጋል ማለት ነው። ስለዚህ ስካን ያደረገ ማጥቃቱን ያግዛል። ያነበበ እንቅስቃሴው በየትኛው አቅጣጫ ላይ ተሻለው ተጫዋች አለ፣ በየትኛው አቅጣጫ ላይ የተቆለፈ እንቅስቃሴ አለ፣ ይሄን የተቆለፈ እንቅስቃሴ ላስከፍት፣ ከጀማል ሙሴላ ጀርባ ልሁን፣ ከሙለር ጀርባ ልሁን፣ ወይስ ደግሞ ከሊሮይ ሳኔ እንቅስቃሴ ጋር ልሁን በሚል ንክኪዎችን ያደረገ ወደፊት ለመጠጋትና የሃሪኬንን የማጥቃት እንቅስቃሴ ለማሳደግ ይሞክር ነበር። ለዚህ እንደ መነሻ የሚሆን አንድ ሐሳብ አስቀምጥላችኋለሁ። ምክንያቱም ትናንትና የመጀመሪያው የባየር ሙኒክ ጎል በተቆጠረበት ሰዓት ጎሉ እንዲቆጠር ምክንያት የነበረው ማስታወስ ትችላላችሁ፣ ሊያመር ነበር። እሱ ጀርባ ላይ እየሮጠ በመምጣት ኳሱን እንዲያገኝ ያደረገበት መንገድና የሊሮይ ዛኔን እንቅስቃሴ ተቆጣጥሮ ለሱ ኳሱን የሰጠበት መንገድ ለሱ ኳሱን ያደረሰበት መንገድ በጣም የሚደንቅ ነው። እንግዲህ የተጫዋች በዲፕ ላይንግ ሚና ላይ ነው እንዲጫወት የተደረገው። ነገር ግን በዚህ በዲፕ ላይንግ ሚና ላይ እየተጫወተ የነበረ ቢሆንም በአታክ ሚና ውስጥም ራሱ በሃይ የሜዳ ላይ ሃይር አፕ ደ ፒቹ ላይም እንዲሁ እንዲሳተፍ በዛ እንቅስቃሴ ውስጥ የጎል ማስቆጠር ሚና ውስጥ እንዲገኝ እንዲሁም ለጎል የሚሆኑ እንቅስቃሴዎችን የመምራትና የመቆጣጠር ሚና እንዲሰጠው ተደርጎ ነበር። ስለዚህ የትናንትናው የባየር ሙኒክ የሁለቱ ተጫዋቾች ማለትም የአማካኝ ተከላካይ ቦታ ላይ በሁለት ፒቮት የተጫወቱበት አንዱ ዋነኛው ምክንያት ጥንቃቄን በመምረጥ ነገር ግን ማጥቃትን ባለመርሳት በዛ እንቅስቃሴ ውስጥ ቡድኑ እንዲገኝ ለማድረግ ሞክሯል። ቱሄል ቀደም ሲል እንዳነሳውላችሁ በታክቲካል አዌርነስ ላይ በጣም የተሻለ ስራ ለመስራት የሚሞክሩ አሰልጣኝ ናቸው። ይሄ በታክቲካል አዌርነስ ውስጥ አብዛኛውን ጊዜ ጌሞችን የሚቀያይሩ አሰልጣኞች ጨዋታውን ያሸንፋሉ ይባላል። ለምሳሌ በእሁዱ የአርሰናል እና የቶትናሃም ጨዋታ ከተመለከታችሁ የጨዋታው አንዱ ትልቁ ኳሊቲ የነበረው የአርቴታ የታክቲካል አዌርነሱና ጨዋታውን የቀየረበት መንገድ ነው። በዛ ጨዋታ ላይ ወደ 21 ጊዜ ማይክል አርቴታ ጨዋታውን ቀይሮታል። ይሄ ማለት በታክቲክ በመከላከል ለምሳሌ ወደ 4-2-4 ሊወስዶ ይችላል። በማጥቃት እንቅስቃሴ ለምሳሌ የአማካኝ ክፍል ተጫዋቾች በቁጥር በዝተው ማለትም ወደ 5 ቁጥር አድገው የመጨረሻውን የሜዳ ክፍል እንዲያጠቁ እዛው እንዲቆዩ ሊያደርግ ይችላል። ለምሳሌ በአንድ አጋጣሚ ከተመለከታችሁት ያ አጋጣሚ ብዙ የአርሰናልን የጨዋታ ክፍልፋዮች የሚገልጽ ነበረ። በሚድ ዞን ላይ የሚገኙ ተጫዋቾች የቶፕ አታክ ተጫዋቾችን እዛው የራሳቸው የሚጫወቱበትና እንዲያጠቁ የተፈቀደላቸው ቀጠና ላይ እንዲቆዩ እንጂ እንዲመለሱ አይፈቅዱላቸውም ነበረ። በሚመለሱ ሰዓት እዛው ገፍተው እንዲቆዩና እንዲቆሙ ያደርጓቸው ነበር። በቀኝና በግራ መስመር በኩል ያለውን የጨዋታ ሚና በተመለከተ ማለት ነው። ስለዚህ እያንዳንዱን እንቅስቃሴ አሰልጣኞች የሚመሩበት መንገድ፣ አሰልጣኞች ጨዋታውን ለማሸነፍ የሚሄዱበት ርቀት፣ በተለይም ከዚህ ከታክቲካል አዌርነስ ጋር በተያያዘ ይህኛው ዘመን እግር ኳስ በጣም እያደገ እየተለወጠ እንደመጣ አንዱ የሚያሳይ ነው። ማድሪድ አግሬሲቭ በዲፌንሲቭ ፌዝ በጣም አስቸጋሪ ቡድን ነበረ ትናንትና። ስለዚህ የሚድ ዞን ላይ በ4-4-2 ብሎክ ለመጫወት ነው የሞከረው። ቤሊንጋም እና ቬኔሽስ የሙኒክን የተረጋጋውን አማካኝ ክፍል የመረበሽ ግዴታ ውስጥ ገብተው ነበር ጨዋታውን የጀመሩት። እስከ መጨረሻዎቹ የጨዋታ ደቂቃዎችም ከተመለከትናቸው የሁለቱ ተጫዋቾች ሚና የማድሪድን የአግሬሲቭ በዲፌንሲቭ ፌዝ ውስጥ የሚደረጉን የመከላከልና የማጥቃት እንቅስቃሴዎችን ሞር በ4-4-2 ፎርሜሽን ውስጥ ሚዱን ጠንካራ በማድረግ ማጥቃቱን ደግሞ የበለጠ ማረጋገጥ ላይ መሰረት ያደረገ
እንቅስቃሴ ላይ ነው የተመለከትነው። የተረጋጋ ያማካኝ ክፍል ሲኖር አብዛኛው ጊዜ ለተቃራኒ ተጋጣሚ በጣም ጥሩ ሊሆን ይችላል፣ ለቡድን ግን እንደ አላማ በጣም አስቸጋሪ ሊሆን ይችላል። ስለዚህ የባየር ሙኒክ የትናንትናው ያማካኝ ክፍል አንዱ ትልቁ ኳሊቲ ቀደም ሲል እንዳነሳውላችሁ ሁለት ሚና የሚሰጣቸው ተጫዋቾች ሁለት ሚናቸውን በእርጋታ እንዲሰሩ ስልጣን ተሰጥቷቸዋል። ጎል ከማስቆጠር ጀርባ ሊያመር ካለ በሊሮይ ሳኔ ጎል ውስጥ አንድ የዲፌንሲቭ ሚድፊልድ ባህሪ ያለው ተጫዋች መጥቶ ኳስ እስከ መስጠትና የመጨረሻው የጌሙ የማለቂያም ፕሮሰስ የመጨረሻውን ሪባን የቆረጠው ተጫዋች እሱ ከሆነ የማድሪድ ያማካኝ ክፍል ወይም ደግሞ የተቃራኒ ቡድን ያማካኝ ክፍል ኦሬዲ ቀላል ፓሴጅ ነበረው ማለት ነው። አማካኙ ክፍት ነበረ። ለዛም ነው አብዛኛውን የአማካኝ ክፍል በሪያል ማድሪድ በኩል የቶኒ ክሮስ እና የቹዋሜኒ ሚና የሚከፈትና የሚዘጋ የነበረው። ምክንያቱም በሊዮን ጎሬትስካ እና በሊያመር መካከል የነበረው ጥምረት የባየር ሙኒክን የተከላካይ መስመር ክፍል ተጫዋቾችን አድቫንስድ ሚና ኖሯቸው ወደ ማጥቃት እንዲሄዱ ፍቃድ የሚሰጥ ሆኖ ያለ፣ የማድሪድ የማጥቃት እንቅስቃሴ ግን ያ አድቫንስድ ሆኖ የማጥቃት ሚና የተሰጠውን የባየር ሙኒክን የተከላካይ መስመር ክፍል ጥሎት የሄደውን ሜዳ የማጥቃት አቅም ግን አልነበረው። ምክንያቱም ኦሬዲ የተወሰነ እንቅስቃሴ ስለነበረ ያ የተወሰነው እንቅስቃሴ ተቆርጦ የሚቀር ነው። ሞር እዛ ቦታ ላይ ያለውን ማለትም አማካኝና በተከላካይ መስመር ክፍል ያለውን ስፔስ ለመከላከል የሚሞክር የማድሪድ ሚና እንጂ የባየር ሙኒክ የማጥቃት ሚና ተደራቢ ሚና የተሰጣቸውን የተከላካይ መስመር ክፍል ተጫዋቾች የከፈቱትን ቦታ ለማጥቃት እነ ሮድሪጎ እና ቬኔሽስ ከዚህ በፊት እንደሚያደርጉት ስል ሆነው ወደፊት እየሄዱ አልተመለከትንም ነበረ። ይሄ ማንቱማን በነበረው የጨዋታ እንቅስቃሴያቸው ውስጥ የአማካኝ ክፍል ተጫዋቾች ሞር ትኩረት ያደረጉት ኳሱንና ስፔሱን መከላከል ላይ በመሆኑ በማጥቃት እንቅስቃሴ በጣም ወሳኝ የሚባሉ የመጨረሻ ያለቀላቸውን ኳሶች ከነኚህ ተጫዋቾች ያገኙት የነበሩት የመስመር አጥቂዎች ባለማግኘታቸው ነው። እነኚህ የመስመር አጥቂዎች እና እንዲሁም ደግሞ ይሄ ሴንተር ፎርዋርድ የሚሆኑት አንዳንዴ ለምሳሌ ሮድሪጎ ከመስመር ሲነሳ ነው በጣም ጥሩ የሚሆነው፣ ቬኒሽስ እንዲሁ ከመስመር ሲነሳ ነው በጣም ጥሩ የሚሆነው። ነገር ግን አንዳንዴም ሴንተር ፎርዋርድ በዘጠኝ ቁጥር ሚና ያሰልፈዋል አሰልጣኝ ካርሎ አንቸሎቲ። ነገር ግን ለነኚህ ተጫዋቾች ይሰጥ የነበረው ሰርቪስ በጣም ደካማ ስለነበረ የማድሪድ የማጥቃት እንቅስቃሴ ተቆርጦ ነበረ። ስለዚህ የተረጋጋውን የባየር ሙኒክን የአማካኝ ክፍል የመረበሽ ኃላፊነት በሪያል ማድሪድ ተጫዋቾች በኩል እንደሚፈለገው አልተሰራም ነበረ። ሁለተኛው ግማሽ ላይ የተወሰነ ለመረበሽ ሙከራዎችን ያደርጉ ነበረ፣ ስፔስ ላለመስጠት ሙከራዎችን ያደርጉ ነበረ። ያም ሆኖ ግን ከዚህ በፊት እንደነበረው ቻሌንጅ እንደሚያደርገው ሪያል ማድሪድ በጨዋታው ላይ ተጽዕኖ ለማሳደር የሞከረበት መንገድ ጥያቄ የሚያስነሳ የሚመስል አይነት ነበረ። በተለይም ባየር ሙኒክ የትናንትናውን ጨዋታ በእንቅስቃሴ ለማሸነፍ ከሄደበት ርቀት አንጻር ሪያል ማድሪዶች ምላሽ ለመስጠት የሄዱበትን መንገድ ስንመለከተው የተወሰነ ዝም ያለ የሚመስል ነበር ማለት እንችላለን። በሙከራዎች እንኳ ስንመለከት ትናንትና 14 የግብ ሙከራዎችን ያደረጉት ባየር ሙኒኮች፣ ከ14ቱ የግብ ሙከራዎች አምስቱ ኢላማቸውን የጠበቁ ናቸው። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ በጣም ዝቅተኛውን ሙከራ ያደረገበት ነው። 10 የግብ ሙከራዎችን ያደረጉት ከተጋጣሚያቸው የሜዳ ላይ አፈጻጸም አንጻር 4 ኢላማቸውን የጠበቁ ሙከራዎች አድርጓል። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ለመጀመሪያ ጊዜ በቦል ፖሴሽን ተበልጧል። በዚህ ውድድር ዓመት 52% የኳስ ቁጥጥር ነበረው ባየር ሙኒክ፣ ሪያል ማድሪድ 48% የኳስ ቁጥጥር ነው የነበረው። አሁንም በፓስ ሪያል ማድሪድ ትናንትና በቁጥር ተበልጧል። 557 ፓሶችን ያደረጉት ባየር ሙኒኮች፣ ሪያል ማድሪድ 517 ፓሶችን የፈጸሙት። ኢቭን በፓስ አኪዩሬሲ ፐር አክሽን ከተመለከት ነው በእያንዳንዱ አክሽን ውስጥ የፓሲንግ አኪዩሬሲን ለማስተካከልና የተፈለገለት
ንግኪ የተፈለገለት ቦታ ላይ እንዲደርስ በማድረግ ባየር ሙኒክ በ3 አሃዝ ይበልጣል 93 ከመቶ አፈጻጸም ነበር። ይሄ በዘንድሮ ውድድር አመት ለባየር ሙኒክ በጣም ትልቁ ቁጥር ነው። በነገራችን ላይ ከፍተኛ ቁጥር የነበረው 93.1 ነበር። ሁለተኛው ከፍተኛው ቁጥር ነው 93%። ያም ደግሞ በትልቁ ሪያል ማድሪድ ጨዋታ ነው ይሄን ነገር ያደረጉት። 90 ከመቶ የፓሲንግ አኩሬሲ አፈጻጸም በሁለቱ ቡድኖች በኩል እንግዲህ የሪያል ማድሪድ ቁጥር ይሄንን ይመስላል። አጠቃላይ ከቡድኑ እንቅስቃሴ በኦፍሳይድ ትራፕ ውስጥ ቡድኑ እንዲገባ በማድረግ ሪያል ማድሪድን በሁለት አደገኛ ሲቹዌሽኖች ውስጥ የተከላካይ መስመር ተጫዋቾች በዞናል ዲፌንሲቭ የሆነው አዌርነሳቸው የሪያል ማድሪድን ወሳኝ የሚባሉ የጨዋታ እንቅስቃሴዎችን ለመቆጣጠር ሞክሯል። ስለዚህ በብዙ መንገድ ባየር ሙኒክ ሪያል ማድሪድን ለመቆጣጠር የሞከረበት የጨዋታ ጊዜ ነበር ማለት ይቻላል። በተለይም ደግሞ አሁን ትልልቅ አሰልጣኞች በዚህ ዘመን እየተጠቀሙበት ያለው በተለይም ይሄን ሁለት አመት እየተጠቀሙበት የሚገኘው ይሄ የፕሬሲንግ ኦፌንሲቭ ትራፕ ፕሬስ በማድረግ የማጥቃት እንቅስቃሴውን ወደ ራስ አድቫንቴጅ በማምጣት ልክ እንደ ትራፕ ወይም ደግሞ እንደ ወጥመድ በመጠቀም የተጋጣሚን ሙቭመንት የተጋጣሚን ሚና ምን ያሰበ ምን እየሰራ እንደሆነ ለመቆጣጠር ምቹ የሆነ የጨዋታ ሲስተም ስለሚፈጥር ትራንትና በዚህ ፕሬስ ያደረጉ የማጥቃት እንቅስቃሴው ሳይቆም ወጥመዱን ግን በመጣል ወጥመዱ ውስጥ ተጋጣሚያቸው እንዲቆይ በማድረግ ተጋጣሚያቸው ወሳኙን አክሽን መቼ እንደሚሰራው ምን ለማድረግ ያሰበ እንዳለ የተቆጣጠሩበት መንገድ ባየር ሙኒኮችን ትናንት በተወሰነ ለማድሪድ አስቸጋሪ የጨዋታ ጊዜ እንዲያሳልፉ ምክንያት ሆኗቸው ነበር። በትናንትናው አንዱ ትልቁ ድክመት የነበረው በሪያል ማድሪድ በተለይም ደግሞ ስታርቲንግ ፖይንት ሁሌም ቢሆን በማጥቃት እንቅስቃሴ በጣም ወሳኙ ነገር ነው። ይሄ ፖዚሽን ሎስት ኢን ዲፌንሲቭ ሃፍ ላይ ሪያል ማድሪድ አብዛኛውን ጊዜ በሚቆራረጥ የዲፌንሲቭ ሃፍ እንቅስቃሴ ውስጥ የሚገኝ ቡድን አይደለም። ሞር የተከላካይ መስመር ተጫዋቾቹ የሚረጋጉ ናቸው። ከኳስ ጋር ብዙም ይሄ አይናፋር የሚባሉ አይደሉም። የቦል ኬሪንግ ናቸው። ኳስ ተሸክሞ መሄድ ይችላሉ። እንደገና ፖዚሽናሊም በጣም ዛር ስማርት የሆኑ የተከላካይ መስመር ተጫዋቾች ነው ያሉት። ስለዚህ በፖዚሽን ሎስት ኢን ዲፌንሲቭ ሃፍ ላይ በቁጥር ብዙ ሽግግሮችን የሚሳሳት አይደለም ሪያል ማድሪድ። ትናንትና ግን በጣም የሚደንቃችሁን አንድ ቁጥር ልንገራችሁ። 16 ሞመንቶች ተበላሽተውበታል ሪያል ማድሪድ ትናንትና። ባየር ሙኒክ 11 ሞመንቶች ላይ ነው ፖዚሽን ሎስት ያደረገው። ሪያል ማድሪድ 16 ሞመንቶች ነው የተበላሹበት። ከነኚህ 16ቱ ሞመንቶች ውስጥ 6ቱ አደገኛ ነበሩ። ዳይሬክት ወደ ጎል የሚሄዱና የሪያል ማድሪድን አድቫንቴጅ የሚያሳጡ ነበሩ። እሱ አይደለም ሌላው በጣም ከባዱ የነበረው በማድሪድ የፖዚሽን ሎስት ኢን ዘ ሚድሰርድ ላይ ሪያል ማድሪድ ብዙ ኳሊቲዎች ያሏቸው ተጫዋቾች አሉት። በድሪብሊንግ በጣም ጥሩ ናቸው። በኮምፖዥር እንዲሁም በሌትራን ውስጥ ተጫዋቾችን እንዲሳተፉ በማድረግ ሞር ስኪም እያደረጉ ብሎኪንጎችን ተቆጣጥረው አሸንፈው እዛው ነገሮችን ይዘው የሚቆዩ ኳስ ይዞ መቆየትና ኳስ በእንቅስቃሴ ውስጥ በፍጥነት መልቀቅ ይለያያል። ስለዚህ የማድሪድ በፖዚሽን ሎስት ሚድሰርድ ላይ ብዙ ጊዜ ኳስ የማይበላሽበት ምንድነው? ኳሱን ይዞ የሚቆይ የመስመርና የአማካኝ ተጫዋች አለ። ኳስ ይዞ መቆየት አብዛኛውን ጊዜ ለአሰልጣኞች ፕሪፈረብል የሆነ ነገር ነው። ኳሱን ይዘው ከዛ የሚመጣውን ነገር እያየ ስካን እያደረግ የሚሳተፈውን ተጫዋች በእንቅስቃሴ ውስጥ እንዲገባ ማድረግ፣ እንደገና ሌትራን ደግሞ አድርጎ የሚመጣ ተጫዋች ካለ እሱ መጠበቅ፣ ከዛ ውጭ ደግሞ አንተ በአምሮ ስማርት ከሆንክ ለሌላኛው አደገኛው አታክ ደግሞ ራስህን ታዘጋጃለህ። ስለዚህ በሚድሰርድ ላይ አብዛኛውን ጊዜ ኳሱን ይዘው የሚቆዩ የአማካኝ ተጫዋቾችና የመስመር አጥቂዎች ይፈልጋሉ። ስለዚህ ኳሱን ይዘ ከቆየ ኳሱን አታጣው ማለት ነው። ትናንትና ግን ማድሪድ በዚህ ሲቹዌሽን ውስጥ 27 ኳሶች አጥቷል። በጣም ነው የሚገርመው። 27 ኳሶችን አጥቷል። ስለዚህ ይሄ በራሱ ለሪያል ማድሪድ እጅግ በጣም ከባድ የሆነ የጨዋታ ጊዜ እንደነበረ
የሚያሳይ ነው። የሪያል ዱዌሎች ትናንትና ሪያል ማድሪድ አሁንም ስኬታማ ነበር። 77.8 የሪያል ዱዌል የማሸነፍ ንጻሪ ነበረው። ትናንትና ባየር ሙኒክ 22.2 ከመቶ ነው የሪያል ዱዌል ቁጥሩ የነበረው። ድሪብል በማድረግ በአንድ ተጫዋች የሚደረገው ድሪብል ነው ትናንትና ሪያል ማድሪድ ያደረገው። 5 ድሪብል ነው በ90 ደቂቃ ያደረጉት። እንግዲህ ይሄ የሪያል ማድሪድን የማጥቃት እንቅስቃሴ እንዴት ገድቦት እንደነበረ የባየር ሙኒክ የአማካኝ ክፍል ስፔስ እንዴት እንደከለከላቸው፣ ኳስ እንዴት እንደከለከላቸው በደንብ ማየት እንችላለን። በሪያል ማድሪድ ጨዋታ ጊዜ አብዛኛው ጊዜ ቡድኖች አሁን የሚጠቀሙበት መንገድ ምንድነው? ብሎኪንግ ቬኒሺየስ ጁኒየር፣ ትራኪንግ ሮድሪጎ እና ስኪሚንግ ቤሊንግሃም፣ እነኚህን ሶስቱን ቤዚክ ቴክኒኮች ይጠቀሙባቸዋል። ለምሳሌ ብሎክ የምታደርግበት ከሆነ ቬኒሺየስ ጁኒየር፣ ቬኒሺየስ የመሮጥ እንደገና በሁለተኛውና ሶስተኛው ፌዝ ኦፍ አክሽን ላይ የዲሲሽን ሰው እንዲሆን ራሱን የሚያዘጋጅበት ሁኔታዎችን ማመቻቸት ይፈልጋል ልጁ። ስለዚህ እነኚህን ነገሮች ለማድረግ ነፃነት ይፈልጋል ማለት ነው። በነፃነት ውስጥ እንዲቆይ ከተደረገ ቬኒሺየስ ሁሌም ቢሆን አደገኛው ተጫዋች ነው ሜዳ ውስጥ። ስለዚህ ብሎክ ማድረግ በጣም ወሳኙ ነገር ነው። ትናንትና ብሎክ አድርገውታል። ከመስመር በማጥቃትም በመከላከልም ቬኒሺየስን እንዴት ተቆጣጥረውት እንደነበረ እንቅስቃሴው በደንብ ይነግረናል። በተለይም ደግሞ በኪሚች እና በሊያመር እንዲሁም በጀማል ሙሴ ላሉ ተመልሶ እያገዛቸው የግራውን እና የቀኙን እየተፈራረቁ ማትዋሪ እንዲሁም ደግሞ ጎሬትስካ እየተመለሱ እያገዟቸው ሁለቱ መስመሮች እንዳይጠቀም አድርገውት ነበረ። ቬኒሺየስን ብሎክ አድርገውት አማካኝ ክፍል ላይ አብዛኛውን ጊዜ እያሳለፈ ተመልክተነዋል። ስለዚህ ተሳክቶላቸው ነበር ማለት ነው ብሎክ በማድረግ። ሌላው ትራክ ሮድሪጎን፣ ሮድሪጎ አብዛኛውን ጊዜ አደገኛውን ቀዳዳ ፈልጎ የሚገባ ያ ደ ጎልደን ቦክስ የሚባለውን ፈልጎ የሚገባና የሚያጠቃ ተጫዋች ነው። ጎልደን ቦክሱን እንዲያገኝ ግን እድል የሚሰጡት አብዛኛውን ጊዜ ትራክ የማያደርጉ ቡድኖች ናቸው። ና ትራክ ማታደርገው ከሆነ ሮድሪጎን በሆነ ሰዓት ያጠቃል። ትናንትና የሮድሪጎን ሩጫ ሁሉ ይቆጥሮ ነበር ማለት ይቀላል። ሩጫውን ሁሉ እየቆጠሩ ሩጫውን እንዳያስተካክል፣ ሩጫው አደገኛ እንዳይሆን የማድረግ ስራ ሁሉ ሲሰሩ ነበር። ይሄ ተሳክቶላቸዋል። ስኪሚንግ ቤሊንግሃም፣ ይሄ በጣም ወሳኙ ነው። ቤሊንግሃምን ስኪም ማድረግ፣ ቤሊንግሃምን ኔክስት ፌዙ ላይ እንዳይሳካለት ማድረግ በጣም ወሳኝ ነገር ነው። አብዛኛውን ጊዜ በአንድ ቡድን ውስጥ ስኪም የሚያደርጉ ተጫዋቾች አክሽኖቻቸው አብዛኛውን ጊዜ አደገኛ ናቸው። ስለዚህ ምንድን ነው የምታደርገው? እነኚህ አክሽኖቻቸው በጣም አደገኛ የሆኑ ተጫዋቾች እንቅስቃሴው እንዳይጠቀሙበት ማድረግ ነው። በእንግሊዝኛው የኦክስፎርድ ዲክሽነሪ የሚለው ምንድን ነው? በስኪሚንግ ውስጥ ዘ አክሽን ኦፍ ሪዲንግ ሳምቲንግ ኩክሊ ነው የሚለው። ስለዚህ ነገሮችን በፍጥነት ማንበብ ከሆነ ነገሮችን በፍጥነት እንዳያነብ ነው የምታደርገው ማለት ነው። የባየር ሙኒክም የጨዋታ እንቅስቃሴ ትናንትና የነበረው እንደዛ ነው። ነገሮችን በፍጥነት እንዳያነብ ነበር የሚያደርጉት። ስለዚህ ስህተቶችን እንዲሰራ ያው ስህተቶችን በብዛት የሚሰራ ተጫዋች አይደለም። ከግል ስኪሉ ጋር ከቡድን ሲነርጂ ጋር በተያያዘ በጣም ጥሩ አቅም ያለው ልጅ ስለሆነ ያን ያደርጋል ተብሎ አይጠበቅም። ነገር ግን ስህተት እንኳን ባይሰራ ምቾት ተሰምቶት እንዳይጫወት እንኳ የማድረግ ኃላፊነቱን ባየር ሙኒኮች ትናንትና ተወጥተው ነበረ። የጨዋታው የትናንትና እይታዬ ይህንን ይመስል ነበረ። መኳንንት በሬ ነኝ። የመኳንንት በሬ ፖድካስት ከተመቻችሁ ላይክ፣ ሼር እና ሰብስክራይብ አድርጉ። ኮሜንት ስጡኝ። ኮሜንቶቻችሁ እጅግ በጣም ያበረቱኛል። ጥሩ ቀን ይውላችሁ።